ሰላም የጃጊሶ ቤተሰቦች አንዲት ባሏን የፈታች ሴት መምህርት ቆንጆና ወጣት በሆነ ተማሪዋ የፍቅር ጥያቄ ቀርቦላት ሊወድም የነበረው የፍቅር ዓለሟ በድጋሚ ሲመለስ ታያትና እሱን ላለማጣት እስከ ጥግ ድረስ ሄደች የሚለን የዛሬው አስደናቂ ፊልማችን ቢፎር ዘ ዳውን ይሰኛል። ስለ ፊልሙ ብዙ ተናግሬ ልባችሁን መስቀል አልፈልግም። ስለዚህ እናንተ ይህን ቪዲዮ ላይክ ከታች ያለውን አዲሱን ቻናል ደግሞ ሰብስክራይብ አቅሙ ያላችሁ ሱፐር ታንክስ እንደኔ ደግሞ ምስኪን የሆናችሁ ቪፒኤን ክፍት አድርጉልኝና እኔም ብዙ ወሬ ሳላበዛ በቀጥታ ወደ ፊልማችን ልግባ። ፊልሙ ዋና ገጸ ባህሪ በሆነና ጄሰን በተባለ ወጣት ይጀምራል። በትምህርት ቤት ስለሚያገኛቸው አጠቃላይ ውጤቶቹ ከወላጆቹ ጋር ዘወትር እንደተጋጨ ነው። ወላጆቹ ደሃ ስለሆኑ ይህ ነገር በጣም ያበሳጫቸዋል። አብረውት የሚውሉ ጓደኞቹ ወደ መጥፎ መንገድ እየመሩት እንደሆነ ይሰማቸዋል። ቀጥሎም እዚህ ጋር ወንድሙ ማይክል ከመታሰሩ በፊት ይሰራ የነበረውን የእጽ ሽያጭ እሱም ከድሩዬ ተማሪዎች ጋር ሲተገብረው እንመለከታለን። መግቢያ ደውሎ ከተደወለ በኋላ አንዲት ቆንጆ መምህር ራሷን ለክፍል ተማሪዎቿ ላይላ እባላለሁ አዲሷ እንግሊዘኛ መምህራችሁ ነኝ ብላ ትተዋወቃቸዋለች። ወደ አመሻሽ ክፍለ ጊዜው እንደተጠናቀቀ አንድሪው የተባለ መምህር ብቅ ብሎ ራሱን ከሷ ጋር ያስተዋውቃል። እሷም በፈገግታ ላይላ ብለህ ልትጠራኝ ትችላለህ ትለዋለች። በኋላም ላይ በዚያው ምሽት ለእናቷ ስልክ ደውላ ሁሉም ነገር በጥሩ ሁኔታ እየሄደ እንደሆነ ትነግራታለች። ጄሰን ወደ ቤት አምሽቶ በመምጣቱ ከእናቱ ጋር ይጨቃጨቃል። የእናቱ የጭቅጭቋ ምክንያት ጄሰንም ልክ እንደ ወንድሙ ማይክ ዱርዬ ሆኖ እንዳይቀር ስለፈራሽ ነበር። በትምህርት ቤት ከክላስ በኋላ ጄሰን ወደ ኋላ ቀረት ይልና ስለግል ህይወቱ መነሻ ባደረገ የድርሰት አሳይመንት ላይ እሷ እንድታግዘው ይጠይቃታል። ንግግራቸውንም እንደጀመሩ ተማሪዋ ስለግል ህይወቱ በጥቂቱ እንዲነግራት ታዘዋለች። ይህም ስለእያንዳንዱ ነገር እንድታውቅ ስለሚረዳት ነበር። ነገር ግን ጄሰን መልሶ አንቺንስ እኔ የታቅሻለሁ ሲል በቲቪት ይመልስላታል። እሷም ስለኔ ምን ማወቅ ትፈልጋለህ ብላ ተጠይቀዋለች። እሱ ግን ምንም ነገር ሳይመልስላት ከክፍሉ ወጥቶ ይሄዳል። ከኋላው ስትሮጥ ብትከተለውም አልደረሰችበትም። በዚህም መሃል ከሻን ጋር ድንገት ተገናኝታ ሻን እሱ የለየለት ዱርዬ ተማሪ ነው፣ ስለዚህ እሱን ለመመለስ ብለሽ ጊዜሽን አታባክኚ ብላ ትመክራታለች። ላይላ ግን እሱ በድርሰት አሳይመንት ላይ እርዳታውን እንደጠየቃትና እሷም ደግሞ ጄሰንን የመርዳት ግዴታ እንዳለባት አጥብቃ ትነግራታለች። ይህን ማድረግ ደግሞ የእሷ ስራ እንደሆነም ታሳውቃታለች። ሻንም መልካም ዕድልን እመኝልሻለሁ ትላታለች በፉገራ። በማግስቱ ጄሰን ጽሑፉን በክፍል ተማሪዎቹ ፊት ወጥቶ ያቀርባል። ላይላም ያቀረበውን ተመልክታ በሱ በጣም ተደነቀች። ከክላስ በኋላም በድጋሚ ወደ ኋላ ታስቀረውና እሷ በሱስ ትልቅ ተስጦና አቅም መኖሩን እንዳየች ውጤቶቹንም ማሻሻል እንደሚችል ትነግረዋለች። በዚያው ምሽትም ላይላ አንዳንድ ወረቀቶችን ስታገላብጣቸው እንመለከታለን። በዚህ ጊዜ እሷ ወደ ፍቺ መስመር እየገባች ነበር። በማግስቱ ጠዋት ጄሰን በብስክሌት ወደ ትምህርት ቤት ይሄዳል። አንድሪው ከላይላ ጋር ተገናኝቶ ምሽቱን አብራው እንድታሳልፍ ይቀጥራታል። በክፍል ውስጥ ደግሞ ጄሰን ትኩረቱ ተከፋፍሎ ይታያል። ላይላም ትኩረቱን መሰብሰብ እንዳልቻለ አስተዋለችና በትምህርቱ መጨረሻ ላይ ስለ ጉዳዩ ልታናገረው ወሰነች። እሱም ወላጆቹ እንደ ወንድሙ ማይክ እንዳይሆን በማለት እሱ ላይ በሚያደርጉት ጫና ምክንያት እንደተረበሸ ይነግራታል። ከዚያም ላይላ በየቀኑ ለተጨማሪ 30 ደቂቃዎች እሱን በማስጠናት ልታግዘው መፈለጓን ታሳውቀዋለች። እሱም ይህን ሲሰማ በጣም ደስተኛ ይሆናል። ቀጥሎም የተሰጠውን አሳይመንት ሰርቶ ያስረክባል። በዚያው ምሽት ደግሞ ላይላን ከአንድሪያ ጋር በአንድ ክለብ ውስጥ ሆና እንመለከታታለን። በዚህ ጊዜ ሁለቱ በጣም ጥሩ ጊዜ እያሳለፉ ነበር። በዚያው ባር ውስጥ ደግሞ የሆነ ቦታ ላይ ጄሰን ሁሉንም እንቅስቃሴዋን እየተከታተለ እንመለከተዋለን። ላይላ ደክሟትና ሰክራ ስለነበር አንድሪያ ምንም እንኳን ከርሷ ብዙ ነገር ቢጠብቅም ታክሲ እንዲያስመጣ ታደርግና ወደ ቤቷ ትመለሳለች። በማግስቱም በምሳ ሰዓት ላይ ላይላ ጄሰን ከትምህርት ቤት ፎርፎ ሲወጣ ተመለከተችው። በእሷም ክፍለ ጊዜ አልተገኘም። ስለዚህ የእሷን ክፍለ ጊዜ በመፎረፉ ተበሳጨችና እንዳገኘችው ተቆጣችው። እሱም እንደገና እንደማያደርገው ቃል ይገባላትና ከባድ ችግር ስለሚያስከትልብኝ እባክሽን ለማንም እንዳትናገሪ ሲል ይማጸናታል። እሷም ማንንም ስለማይጠቅም ለማንም አልናገርብህም ብላ ቃል ትገባለታለች። በዚህ ንግግር ሂደት ውስጥ ጄሰን በፍቅር ስሜት ሆኖ የላይላን እጅ ያዝ ያደርጋል። እሷ ግን ተኮሳትራ አታሹፍብኝ ባክ ብላ እጁን መልሳ ገፋ ታደርግበታለች። ያን ቀን አመሻሽ ላይ ላይላ ቤቷ ሆና ውጭ ዝናብ ሲዘንብ እሷ እናቷን በስልክ እያወራች ነበር። ከዚያም ጄሰን መጥቶ በሯን ያንኳኳል። ወዲያው ተነስታ ስከፍትለት እሱ ከፉኛ ተመቶ ደምቶ ደጇ ቆሟል።
ቀጥሎም ክው እንዳለች ምን እንደሆነ ለማጣራት ከእናቷ ጋር የምታደርገውን የስልክ ንግግር ታቋርጣለች። ላይላ ምን እንደደረሰበት ለማወቅ ፈልጋ ትጠይቀዋለች። ነገር ግን እሱ ምንም ሊነግራት አልወደደም። ይባስ ብሎ ይበሳጭና ወጥቶ ሊሄድ ሲል እንደምንም አስቆመችው። ቀጥሎም እስከ ቤቱ ድረስ ልትሸኘው ተነሳች። በመንገድ ላይም እያሉ የሚያምር እይታ ባለው ቦታ ላይ መኪናውን እንድታቆም ያደርግና ቀርቦ ሊያማልላት እየሞከረ ሊስማት ይጠጋታል። ይህንንም በሚሞክርበት ጊዜ እባክህን አቁም ትለዋለች። ድርጊቱንም ተቃውማ ወደ መኪናው ትመለስና ወደ ቤቱ ታደርሰዋለች። ከቤቱ ደጅ ካደረሰችው በኋላ በአስተማሪና በተማሪ መካከል መሆን የሌለበትን ነገር እባክህን ድጋሚ ለማድረግ እንዳትሞክር በማለት ትቆጣዋለች። ጄሰን ይህን ሰምቶ ይበሳጭና ከመኪናው ይወርዳል። በማግስቱ በትምህርት ቤት ውስጥ አንዳቸው ሌላኛውን ችላ በማለት ያልፉታል። ከዕለታት አንድ ቀን የጄሰን እናት ክፍሉን በማጽዳት ላይ ሳለች የልጇን የፈተና ወረቀቶች ትመለከትና የልጇ ውጤት በጣም እየተሻሻለ መሆኑን ትገነዘባለች። እሱም ላይላን በማህበራዊ ድረገጿ ላይ ገብቶ የሚያማምሩ ምስሎቿን በስልኩ እያየ ነበር። እናቱ ወደሱ ቀርባለችና ከመቼ ጀምሮ ነው እንዲህ ጥሩ ውጤት ማምጣት የጀመርከው ስትል ትጠይቀዋለች። ጄሰንም የተለወጥኩት ትምህርት ቤቱ በቀጠራት አዲስ ሴት አስተማሪ ምክንያት ነው ሲል ይነግራታል። እናቱም ይህችን አስተማሪ ለማወቅ ጉጉስ ቢያድርባትም በሆነው ነገር ግን ደስተኛ ነበረች። ምክንያቱም ልጇ ከዚህ በፊት እንደዚህ አይነት ውጤት አምጥቶላት አይታ አታውቅም። በማስቀጠል ላይላና አንድሪው በተለመደው መጠጥ ቤት ውስጥ ተቀጣጥረው በመገናኘት ፈታ ሲሉ እንመለከታቸዋለን። ይሁን እንጂ አንድሪው ስለቀድሞ ህይወቷ እያነሳ ብዙ ጥያቄዎችን ሲጠይቃት በጣም እየደብራት መጣ። ይህም በእንዲህ እንዳለ ጄሰንም በዚያው ምሽት እነሱ ባሉበት ባር ውስጥ ይገባል። ቀጥሎም ላይላ ወደ መታጠቢያ ቤት ስትሄድ ጄሰን ተከትሏት ይሄድና ጨረሳ ስትወጣ ከፊት ለፊቷ መጥቶ ይጋጫታል። በዚህ ሰዓትም በሁለቱ መካከል ያልታሰበ የፍቅር ማዕበል ይነሳል። ነገር ግን ላይላ እንደምንም ራሷን ትቆጣጠርና ከሱ ተነጥላ ወደ አንድሪው ጠረጴዛ ትመለሳለች። አንድሪው ተጨማሪ መጠጦችን ማዘዙን ይቀጥላል። ነገር ግን ላይላ ከራሷ ጋር መሆን አልቻለችም ነበር። እሱም ምን ነው ቢላት በእናቷ ስም ሰበብ ፈጥራ ባለበት ጥላው ትሄዳለች። እዚህ ጋርም በተመሳሳይ ባር ውስጥ ስትዝናና የነበረችው ሻን ላይላ እንደሄደች ትመጣና አንድሪውን ትቀላቀለዋለች። በመቀጠልም እሷ ቤቷ ሳለች ጄሰን መጥቶ በሯን ያንኳኳል። መጥፎ ሐሳብ እንደሆነ ብታውቅም ግን እንዲገባ ትፈቅድለታለች። ስለወደደችውም ምንም ሲያደርጋት ዝም ማለትን ትመርጥና ደስ የሚል በወሲብ የታጀበ ምሽትን ያሳልፋሉ። በማግስቱም በትምህርት ቤት ላይላ ለጄሰን ማታ በመካከላችን የተፈጠረው ምንም ይሁን ምንም አሁን ላይ ግን አብቅቷል። ስለዚህ ጥሩና ኖርማል የሆነ የጓደኝነትን መስመር ብቻ መጠበቅ አለብን ትለዋለች። ጄሰንም በዚህ ተስማምቶ ነገሮች ወደ ነበሩበት ከመመለሳቸው በፊት ግን መጀመሪያ ስጦታ ሊሰጣት እንደሚፈልግ ይነግራታል። ከዚያም አይኖቿን እንድትጨፍን ከጠየቃት በኋላ አንገቷ ላይ የአንገት ሐብል ያጠልቅላታል። በዚህም ነገር እሷ በጣም ተደሰተች። በዚያው ምሽት ለእናቷ ደውላ የሚወዳትንና የምትወደውን ወጣት ልጅ እንዳገኘች ትነግራታለች። እናትየው በሰማችው ነገር ደስ ትሰኛለች። ነገር ግን ላይላ ልጁ ተማሪዋ እንደሆነ ሳትነግራት ስልኩን ትዘጋዋለች። በማግስቱ ጄሰን በመኪናው ውስጥ ይደበቅና በደስታ ስሜት ሆነው ለሽርሽር ራቅ ወዳለ ቦታ ይሄዳሉ። እንደደረሱ እሷ ከዚህ በፊት እንዴት እንዳገባችና የቀድሞ ባሏ ምን ያህል ጨቋኝ እንደነበረ ታወራዋለች። ጄሰንም እሱ በጭራሽ እንደማይጎዳት ቃል ይገባላትና በስልኩ ሰልፊ ያነሳታል። ምንም እንኳን አንድ ሰው እነሱን እንደዚህ ሲሆኑ በድንገት ቢያቸው በጣም መጥፎ እንደሆነ ብታውቅም በፍቅሩ ታውራ ስለነበረ ግን እየተገላበጡ የተለያዩ መሳጭ ፎቶዎችን በጋራ ይነሳሉ። ከዕለታት አንድ ቀን የጄሰን እናት ክፍሉን እያጸዳች ሳለ የልጇን ስልክ በድንገት ትፈትሽና እሱ ያነሳቸውን ምስሎች ትመለከታቸዋለች። እዚህ ጋርም ልጇን ስለረዳች ልታመሰግናት በማሰብ የጄሰንን አዲሷን አስተማሪ ትምህርት ቤት ድረስ ሄዳ ተገናኘቻት። ነገር ግን በድንገት አስተማሪዋ በጄሰን ስልክ ላይ የተመለከተቻት ሴት እንደሆነች ስትመለከት በጣም ደነገጠች። ቀጥሎም በቁጭትና በንዴት ከእንግዲህ ላይላ ከልጇ ጋር እንዲኖራት የምታስበውን ነገር በሙሉ ካሁኑ እንድታቆም ነገረቻትና ወጣች። የትምህርት ቤቱ ርዕሰ መምህር እሷ ከመውጣቷ በፊት በሁለቱ መካከል የሆነ ችግር እንደተፈጠረ ተሰምቷት ነበር። ስለዚህ ላይላን ምንድነው ስትል ጠየቀቻት። ላይላም የጄሰን እናት መረበሽ ድንገት በስልክ ተደውሎ በተነገራት ጉዳይ እንደሆነና የመጣችው ደግሞ የልጇ ውጤት በመሻሻሉ ደስተኛ እንደሆነች ለማሳወቅ እንደሆነ
ትነግራትና ትሸውዳታለች። በዚያው ምሽት ጄሰን ወደ ቤቱ ተመልሶ እናቱ ትምህርት ቤት ሄዳ ባደረገችው ነገር ይወቅሳታል። እሱ ላይላን እንደሚወዳትና እናቱም ብትሆን ስለ ዕድሜ ልዩነታቸው ማሰብ እንድታቆም ነግሯት ተናዶ ከቤቱ ይወጣል። ነገር ግን አባቱ መጥቶ ድንገት ደርሶ ሊያስቆመው ይሞክራል። ይህም በእንዲህ እንዳለ ላይላ ስለተፈጠረው ሁኔታ ለእናቷ በስልክ ልትነግራት ወሰነች። እናቷም እውነቱን እንደሰማች በጣም ተናደደች። እናቱ ብትፈልግ ልታሳስራት እንደምትችል በመንገር አስጠነቀቀቻት። ብዙም ሳይቆይ ታዲያ ጄሰን ሊገናኛት ወደ ቤቷ መጣ። ነገር ግን እንዲገባ አልፈቀደችለትም ነበር። በመጨረሻም ባለመግባባት ይጋጩና ቤቷን ለቆ እንዲወጣላት ጠየቀችው። ከትንሽ ቆይታ በኋላ ሻይ አዘጋጅታ ለመጠጣት ከሶፋዋ ላይ እንደተቀመጠች ስለ ሁሉም ነገር ማሰብ ትጀምራለች። በዚህም መሃል አንድ የደብዳቤ ወረቀት ከበሯ ስር ይወራወራል። ሄዳም ስታነሳው ይቅርታ የሚጠይቅና ምን ያህል እንደሚወዳት የሚገልጽ ከጄሰን የተላከ መልእክት ነበረ። በሩንም እንደከፈተች ይቅርታ ይላትና አበባዎችን ይሰጣታል። ስለተነፋፈቁ ወዲያው እርስ በርሳቸው ይተቃቀፋሉ። ቀጥሎም ጄሰን ሁለታችን ብቻ ከተማዋን ለቀን እንውጣ ሲል ሐሳብ አቀረበላት። እሷም ያላትን በደንብ ታስብበት ጀመረ። በኋላም ላይ በመኪና ወደ ትምህርት ቤት ስትመጣ ጄሰን መጥቶ ይገናኛትና ያቀረበላትን ጥያቄ ምን ያህል እንዳሰበችበት ይጠይቃታል። ይህም በእንዲህ እንዳለ አንድሪው በአቅራቢያቸው ሆኖ እነሱን በርቀት እየተከታተለ ነበር። ጄሰን የላይላን እጅ የያዘበትን አያያዝ ሲመለከት የላይላን ልብ ለማግኘት ተማሪው እንደቀደመው ሲሰማው አደገኛ የሆነ ቅናት ተሰማው። በዚያው ምሽት ላይላ ክፍል ውስጥ ብቻዋን ሆና አገኛትና አንድሪው መጥቶ አስገድዶ በመድፈር የድርሻውን ለማግኘት ጥቃት ያደርስባታል። ነገር ግን ጎዳት እንጂ አልተሳካለትም። ቀጥሎም ጄሰን እሷ ወዳለችበት ሲመጣ ላይላ በመጥፎ ሁኔታ ውስጥ ሆና አገኛት። እሷም በትምህርት ቤት ውስጥ የተደረገችውን በሙሉ ነገረችው። በሚቀጥለው ቀን ጄሰን በትምህርት ቤት ግቢ ውስጥ አንድሪው ላይላ ላይ ባደረገው ድርጊት ስለተበሳጨ ሊበቀለው ተዘጋጅቶ ልክ እንዳየው ወዲያው ከሱ ጋር መጣላት ጀመረ። በከባዱም ይጎዳውና በፖሊሶች ይያዛል። ቀጥሎም ላይላ እሱን አስረውት ሲወስዱት ተመልክታ የጥፋተኝነት ስሜት ተሰማት። ፖሊስ ጣቢያ ድረስ ሄዳም ልታገኘው ወሰነች። ከውጭ ሆና ልታገኘው እየጠበቀች ሳለ ድንገት ከእናቱ ጋር ብቅ ይላል። ላይላ ፈጠን ብላ ልታናግረው ሞከረች። ነገር ግን እናቱ እባክሽን ወደ መንገድሽ ተመለሺ ብላ በመቆጣት እንድታገኘው አልፈቀደችላትም። እሱም በዚህ ምክንያት ተጎድቶ ለሚቀጥሉት ብዙ ቀናት ከትምህርት ገበታው ይቀራል። ይህም ነገሩ ላይላን የበለጠ የጥፋተኝነት ስሜት እንዲሰማት አደረገ። ቀጥሎም ለአንድሪው ደውላ ልታገኘው እንደምትፈልግ ነገረችውና ጄሰንን እንዳትከሰው አለበለዚያ ችግሩ ባንተ ላይ ይብሳል። በኔ ላይ የፈጸምከውን ጥቃት በፖሊስ ፋይል ሳላስከፈትበት በቶሎ ከትምህርት ቤቱ ለቀውጣ በማለት ቀጭን የሆነ ትዕዛዝ አስተላለፈችበት። በኋላም ላይ ጄሰን ወደ ትምህርት ገበታው እንዲመለስ ይፈቀድለታል። ይህን እንዳየችም ላይላ ከሱ ተለይታና ከከተማው ርቃ ለመሄድ ወሰነች። ይህም ውሳኔ ለሱ የጭንቁ ስል ይሆንበትና የግዱን ግን አምኖ ይቀበለዋል። ይህም በእንዲህ እንዳለ የዛሬው ፊልማችን እዚህ ላይ ይጠናቀቃል። ውድ ቤተሰቦቼ የፊልሙን ሐሳብ ከወደዳችሁት ሙሉ ፊልሙን ብትመለከቱ ዘና ትሉበታላችሁ። ለየት ያለ አስተያየት ካላችሁ በኮሜንት መግለጻችሁን እንዳትረሱ። ስራዬ ከተመቻችሁ ቻናሌን ሰብስክራይብ አድርጉልኝ። ከዚህ ለየት ያለ የፊልም ዘውግ ማግኘት ከፈለጋችሁ ደግሞ ከታች ያለውን አዲሱን ቻናል ሰብስክራይብ አድርጉ። አዳዲስ የሆኑ የፊልም ስራዎቼ እንዳያመልጣችሁ የደውል ምልክቷን ክፍት አድርጓት። በሚቀጥለው ቪዲዮ ተመልሰን እስክንገናኝ ድረስ ደግሞ ሳምንቱ የናንተው ይሁን። ጃጊ